አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን። በዛሬው ፕሮግራማችን ላይ እጅግ በጣም ለብዙዎቻችሁ ይጠቅማል ያልኩትን ምርጥ የወርቅ የዋጋ ዝርዝሮችንና እንዲሁም ስለ ወርቅ አንዳንድ ጠቃሚ የሆኑ መረጃዎችን ለእናንተ ለኢትዮጵያውያን ላካፍላችሁ ወድጃለሁ። ስለሆነም ይህንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ቻናሉን ቤተሰብ እንድታደርጉት በክብርም በፍቅርም እንጠይቃለን። አብሮነት ዩብ። በዛሬው ፕሮግራማችን ላይ ይዣቸው ከቀረብኩት የወርቅ የዋጋ ዝርዝሮች መካከል የውጭ ወርቅና እንዲሁም የሀገር ውስጥ ወርቅን ሲሆን እንግዲህ በውጭ የሚገኙ የወርቅ ደረጃዎች አሉ። እነሱም ባለ 18 ካራት፣ ባለ 21 ካራት፣ ባለ 24 ካራት ሲሆኑ እንዲሁም ደግሞ በሀገር ውስጥም በተመሳሳይ መልኩ የተለያዩ ደረጃዎች አሏቸው። በነገራችን ላይ የኢትዮጵያው ወርቅ ማለት እንኳን ትንሽ ይከብዳል። ማለትም እንግዲህ ከኢትዮጵያ የሚወጣውን ትክክለኛውን ወርቅ ሳይሆን እያልኳቸው ያለሁት በኢትዮጵያ በተለያዩ የወርቅ መሸጫ መደብሮች ላይ እየተሸጡ የሚገኙ ወርቅ ተብለው የሚጠሩ ነገር ግን ወርቅ ቅብ የሆኑ ብቻ ወርቆችን ሲሸጡ ተመልክተናል። ስለሆነም በኢትዮጵያ የምትገኙ ኢትዮጵያውያን በሙሉ እንዲሁም በውጭ ሀገርም ያላችሁ ኢትዮጵያውያን ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ የሀገር ውስጥ ወርቅ እንዳትገዙ የሚለውን ማሳሰቢያ ልነግራችሁ እወዳለሁ። ምክንያቱም ደግሞ የኢትዮጵያ ማለትም በኢትዮጵያ የሚወጣውን ወርቅ በጣም ትንሿን ብቻ ወርቅ አስገብተው በጣም ብዙ ደግሞ የነሐስና የመዳብ ቅልቅል ወይም ደግሞ መዳብ ወይም ደግሞ ነሐስ ነው እየገዛች ያላችሁት። ረብጣ ገንዘቦችን እያወጣችሁ ነሐስ ወይም ደግሞ መዳብ እየገዛችሁ እንደሆነ እንድታውቁት መልእክቴን አስተላልፋለሁ። ምክንያቱም ብዙዎች ከዚህ በፊት ባቀረብኩት ቪዲዮ ላይ ብዙ ተቃውሞ ደርሶብኛል። ደውለውም ሁላ ኧረ እንደዚህ አይነት መረጃዎችን አትስጥ፣ ወርቅ ቤት የሚሰሩ ሚስጥራቸውን አታውጣባቸው አይነት ነገር ደርሶኛል። እኔም ልላችሁ እወዳለሁ ይህ ሚስጥር ማውጣት አይደለም፣ እውነትን መናገር ብቻ ነው። ስለዚህ እናንተም ስራችሁን በአግባቡ እንድትሰሩ እያልኩኝ ማብራሪያ፣ ግልጽ የሆኑ መረጃዎችን ልሰጣቸው እወድጃለሁ። በዛሬው ዕለትም ልሰጣችሁ የምወደው ሰፋ ያሉ መረጃዎች አሉ። እነዚህም መረጃዎች እንግዲህ ላይክ እያደረጋችሁ ተከታተሉም ብለናል። እንግዲህ በቅድሚያ የምንመለከተው የውጭ የወርቅ ዋጋዎችን ይሆናል። በኢትዮጵያ የሚሸጡ የውጭ የወርቅ ዋጋ ዝርዝሮችን። የውጭ ወርቅ ስትገዙ በጣም የምትጠነቀቁት የወርቅ አይነት አለ። እሱም በኢትዮጵያ የሚሰራው የውጭ ወርቅ ተብሎ የሚሸጥ ወርቅ አለ። እሱን አደራ ተጠንቀቁ። ምክንያቱም የባህሬን ይሁን የሳውዲ ይሁን የየት ሀገር ምንም አይነት የሚታወቅ ነገር የለም። ብቻ የውጭ ወርቅ ብቻ ብለው በደፈናው ሲሸጡላችሁ ብቻ ነው የሚታወቀው። ይህም እንግዲህ ብዙ ጥርጣሬዎችን ያስጭራል። እሱም ከሀገራችን ወርቅ ጋር በመደባለቅ የውጭን ወርቅ የሳውዲ ይሁን የባህሬን ይሁን ወይም ደግሞ የየት ሀገር ይሁን ምንም አይነት በማይታወቅበት ሁኔታ ለገበያ ይቀርባል። ይህም እንግዲህ በጣም በጣም ልትጠነቀቁ ይገባል። ምክንያቱም የሳውዲ ወርቅና የኢትዮጵያ ወርቅ አንድ አይነት ናቸው ማለት ይቻላል። ምክንያቱም ሁለቱም ያን ያክል ተፈላጊ እንዳልሆኑ መረጃዎች ያመላክታሉ። ምክንያቱም አሁን በወርቅ ደረጃ በጣም ተፈላጊ የሚባለው የወርቅ አይነት የባህሬን ወርቅና እንዲሁም ደግሞ የሲንጋፖርም በጣም ተፈላጊ እንደሆነ ይነገራል። ሶ እኛ ግን በብዛት የምናውቀው የባህሬን ወርቅ በጣም እንደሚፈለግ ነው። ይሁንና የባህሬን ንጹህ የባህሬን ወርቅ እስካልሆነ ድረስ በደፈናው የውጭ ወርቅ ብላችሁ እንዳትገዙ ልመክራችሁ እወዳለሁ። በመቀጠልም እንግዲህ ባለፈርጥ ስትገዙ በጣም ፈርጥ የበዛበትን ቀለበት እንዳትገዙ መክራችኋለሁ። ይህም እንግዲህ ምንድን ነው ካላችሁኝ፣ ፈርጥ ማለት የሆነ አልማዝ መሳይ ወይም ደግሞ ዳይመንድ የሚመስል ነጫጭ ማይካዎች ናቸው። ሰው ሰራሽ ማይካ እንጂ ውድ ዕቃ አይደሉም። ፈርጥ ያለውን ቀለበት ስትገዙ በኋላ ላይ ልሽጠው ብላችሁ ወደ ገበያ ስትወስዱት እነዛን እያንዳንዱን ፈርጥ ነቅለው ጥለው ነው የሚመዝኑላችሁ። ስለዚህ እናንተ 5 ግራም ቀለበት ገዝታችሁ ከሆነ ፈርጡ ወይ 2 ግራም ሊሆን ይችላል። ስለዚህ ስትሸጡት በ5 ግራም ሳይሆን በ3 ግራም ብቻ ነው የምትሸጡት ማለት ነው። እዚህ ላይም ትልቅ ጥንቃቄ እንድታደርጉ ምክሬን አስተላልፋለሁ። በመቀጠልም ዋጋቸውን እንመለከታለን። ባለ 18 ካራት
የውጭ ወርቅ ማለትም የባህሬኑ ማለት ነው ከ6700 እስከ 7300 ድረስ በአንድ ግራም እየተሸጠ ይገኛል። ይህም እንግዲህ ከ6700 እስከ 7300 ድረስ የሚለው እንግዲህ እንደየሱቁ በተለያየ ቦታ ላይ የተለያየ የዋጋ አይነት አላቸው። እሱ ምንድነው በውድ የመጣና እንዲሁም ደግሞ በርካሽ የመጣ የሚባል ነገር አለ፣ ዲስካውንት ስላለ ማለት ነው። ይህን ይመስላል። ሌላው ባለ 21 ካራትን ስንመለከት ደግሞ እንግዲህ ባለ 21 ካራት ከ7500 እስከ 8500 ብር በአንድ ግራም እየተሸጠ ይገኛል። ይህም እንግዲህ እንደነገርኳችሁ ከ7500 እስከ 8500 ድረስ ያልኳችሁ እንግዲህ እንደ አመጣጣቸው ወይም እንደ አገዛዛቸው አሻሻጣቸውም ልዩነት ይኖረዋል ማለት ነው። እንዲሁም ባለ 24 ካራትን ስንመለከት ደግሞ ባለ 24 ካራት የውጭ ወርቅ ከ8600 እስከ 8900 ብር በአንድ ግራም እየተሸጠ ይገኛል። በነገራችን ላይ ባለ 24 ካራቱን በኢትዮጵያ እንደ ልብ አታገኙትም። አንዳንድ ትላልቅ ሱቆች ላይ ሊገኙ ይችላል፣ ወይም ደግሞ በትዕዛዝ ትላልቅ ሱቆች በትዕዛዝ ባለ 24 ካራቱን ሊያስመጡላችሁ ይችላል እንጂ እንዲሁ በቀላሉ ባለ 24 ካራት ወርቅን እንደማታገኙት ልነግራችሁ እወዳለሁ። እንግዲህ በቀጥታ የምናመራው ወደ ሀገራችን ወርቅ ይሆናል። የሀገራችንን ወርቅ ስንመለከት እንግዲህ የሀገራችን ወርቅ ምንም አይነት ሳይቀላቀልበት በቀጥታ የተገኙ ወይም በቁፋሮም ሊሆን ይችላል፣ እንዲሁም ደግሞ በተለያዩ ዘመናዊ መንገዶች ከመሬት ውስጥም ሆነ ከተራራ ውስጥ የሚወጡ የወርቅ አይነቶች የሚሸጡበትን ዋጋ ስነግራችሁ ለውጭ ገበያ የሚውለው ምንም ባዕድ ነገር ያልተቀላቀለበት ንጹህ የወለጋ ወርቅ ከሆነ ከ2800 እስከ 3400 ብር ድረስ በአንድ ግራም እየተሸጠ ይገኛል። እንዲሁም ደግሞ የትግራዩ ንጹህ ከምንም አይነት ባዕድ ነገሮች ጋር ሳይቀላቀል ፒውር ወርቅ እየተሸጠ የሚገኝበት በአሁን ሰዓት ላይ ከ3400 እስከ 3800 ድረስ በግራም እየተሸጠ እንደሆነ መረጃዎች ያመላክታሉ። እንግዲህ በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ የማስተካክለው የቀነስኩት ነገር ካለ ወይም የጨመርኩት ነገር ካለ በኮመንት መስጫው ላይ አስተያየታችሁን ስጡ። የሚታረም ከሆነ እንታረማለን፣ የሚስተካከል ነገርም ካለ እናስተካክላለን። እኛ መረጃውን እንዳገኘን ወደ እናንተ ልናካፍላችሁ ወደናል። በመቀጠልም የሀገር ውስጥ ወርቆችን ስንመለከት የሀገር ውስጥ ወርቅ ቅድም የተመለከትነው በቀጥታ ከማዕድናት የሚወጡ ወይም ከመሬት ውስጥ ተቆፍረው የሚወጡ ወይም ደግሞ ከተራራ ውስጥ ተቆፍረው የሚወጡትን ሲሆን አሁን ግን ተጨፍልቀው በገበያ ላይ እየተሸጡ በተለያዩ ዲዛይን ተሰጥቷቸው እየተሸጡ የሚገኙትን ወርቅ እንመለከታለን። እነሱን ስንመለከት እንግዲህ በተለያየ ሱቅ ላይ የተለያየ አይነት ደረጃ ያላቸው እሱም በጣም በጣም የወረዱ ወርቆች ማለትም ደግሞ ቀደም ብዬ እንደነገርኳቸው የወርቅ ቅብ ብቻ እንጂ ወርቅ እንዳልሆኑ እንድታውቁ እፈልጋለሁ። ምክንያቱም ከ700 ብር በአንድ ግራም እስከ 1500 ብር ድረስ እና እስከ 2000 ብር ድረስ የሚሸጡ አሉ። እሱም ምንድን ነው የእንደ ቤት ኪራያቸው ልዩነት ይኖራቸዋል እንጂ ምንም አይነት የወርቅ ለውጥ የላቸው። ምክንያቱም በጣም የወረደ አሰራር ነው የሚሰሩት ኢትዮጵያ ላይ። ለምሳሌ ያክል ብዙዎቻቸው አይታችሁ ከሆነ የሀገር ውስጥ ወርቅ ሲሰራ የድሮዋ 5 ሳንቲምን እንዲሁም ደግሞ የአሁኑን 1 ብሩን ራሱ መካከል ላይ ያለው ነጩን ፓርት አውጥተው ያችን ወርቅ የምትመስለውን ክፍል ጨፍልቀው ወደ ወርቅ ጋር ቀላቅለው ሲሰሩት እኛ ራሴ አይቻለሁ። እኔ ራሴ የተመለከትኩት ጉዳይ ነው። ስለዚህ የወርቅ ቅብ እንጂ ወርቅ እየገዛችሁ እንዳልሆነ እንድታውቁ እፈልጋለሁ። የዋጋውን መቀነስ አይታችሁ፣ የዋጋውን መርከስ አይታችሁ ይህንን ወርቅ እንዳትገዙ ተጠንቀቁ ልላችሁ እወዳለሁ። ምክንያቱም ደግሞ ይህንን ወርቅ ትገዙታላችሁ እንጂ ልትሸጡት ስትሄዱ ምንም አይነት ዋጋ ሊያወጣላችሁ ስለማይችል ብቻ ነው። ምክንያቱም ወርቅ ቤቶች ያውቁታልና። ይህ የሀገር ውስጥ ተብሎ የሚሸጥላችሁ ወርቅ ወደ ወርቅ ቤት ወስዳችሁ ግዙን በምትሉ ሰዓት እነሱ በ700 ብር 1 ግራም ሽጠውላችሁ ከሆነ 1 ግራም በ200 ብር አሊያም ደግሞ በ300 ብር ብቻ ነው ሊገዟችሁ የሚችሉት። ምክንያቱም ደግሞ እነሱ ከዛ በላይ አውጥተው ስለማይሰሩት። ሶ እዚህ ጋ ምን ያመላክታል? የሀገር ውስጥ ወርቅ በፍጹም በፍጹም እንዳትገዙ። ምክንያቱም ይህ ወርቅ ሳይሆን የወርቅ ቅብ ብቻ ነው። ወርቅ የሚመስል ነገር ስለሚቀቡት ብቻ ነው እንጂ ወርቅ እንዳልሆነ እንድታውቁት
መልእክቴን አስተላልፋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት የወርቅ መረጃ ይህን ይመስላል። በሌላ በውብና በድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ፣ ሰርሰንብቱልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።